ክብራትና ክብራን ተመልካቾቻችን ቀደም ሲል ያያችሁት ባለፈው ቅዳሜ ማለትም November 21st ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ የአዴን 35ኛ ዓመት በዓል በሚከበርበት ጊዜ እነዚህ የምታቋቸው የተለመዱት በጣም ጥቂት ሰዎች ኢሃድግን ለመኮነን ሲሉ ብቻ ኢትዮጵያችን ውስጥ መጥፎ ነገር እንዲፈጠር የሚፈልጉ ባንዲራውን ካቀጠሉ በኋላ እንደገና ደግሞ የባንዲራው ማቃጠል አልበቃ ብሏቸው እነዚሁ ተቃዋሚነን ባዮች ሰላማዊ በሆነ መንገድ በፍጹም መቃወም የማያውቁት ባንዲራውን ካቃጠሉ በኋላ ወደ ኢትዮጵያ ኤምባሲ ውስጥ እንቁላል ከወረወሩ በኋላ በዚህ ረብሽኝነታቸው ኤምባሲ አጥር አጠገብ መቆምና መጮ አትችሉም ተብለው እነዚህ ተቃዋሚነን ባዮች ከኤምባሲው አጥር አጠገብ በሴክሬት ሰርቪስ ኤጀንቶች መባረራቸውን የሚያሳየው ነበር የተመለከታችሁት። እነዚህ ተቃዋሚዎች ያነሱትን የሴልፎን ቪዲዮ እንኳን ያው እንደለመዱት በሚያመቻቸው መንገድ ቆራርጠው በዌብሳይታቸው ላይ ከዋሽንግተን ዲሲ እና ከአካባቢው የተጣጡ ተቃዋሚዎች ባንዲራ አቃጠሉ በማለት ያው የለመዱትን ለነሱ በሚያመች መንገድ ለቀውታል። እነዚህ ተቃዋሚዎች ባለፈው ቅዳሜ ያቃጠሉት ባንዲራውን ብቻ ሳይሆን ሲያሰሙትም የነበረው ድምፅ ተቃውሞ ሳይሆን ያው እንደለመዱት ስድብ ነበር። ከዋሽንግተን ዲሲ እና አካባቢው የተሰባሰቡ ተቃዋሚዎች ብለው አሁንም ለህዝብ ሲዋሹ በፍጹም አያፍሩም። ቅዳሜ November 21st ኤምባሲ ፊት ለፊት ቆሞ ሲጮሁ የነበሩት ያው የተለመዱ ፊቶች የምታውቋቸው የግንቦት ሰባት ልጆች ናቸው። ሌላ ያየሁት አዲስ ፊት ቢኖር አንድ እናት ወይንም እድሜያቸው በጣም የገፋ በዚህ ጩኸት ላይ እንዲገኙ ይዟቸው መጥተው ነበር። እኚህም በእድሜያቸው በጣም ገፋ ያሉ እናት ከመጮ ባሻገር ለቅሶ የመጡ ይመስል ደረታቸውን ሲመቱ ሳይ በጣምም አስገርሞኝ ነበር። እስቲ ቪዲዮን እንመልከት። This is America እያሉ በአንጻሩ ደግሞ በዓሉን ለማክበር የመጣውን ህዝብ ስራ እንደሌለውና በመንግስት ተከፍሎት በዓሉን ለማክበር እንደመጣ አድርገው ሆዳም ቆሻሻ እያሉ ሲሳደቡ ነበር ሰዓታቸውን ያሳለፉት። ተመልካቾቻችን እዚህ ላይ ለብዙዎቻችሁ አሁንም መልእክት ማስተላለፍ የምፈልገው እነዚህ ሰዎች ያራመዱት ያለው በጣም የሚያስጠላ ፖለቲካቸው የግላቸው ቢሆን ኖሮ ሐራሳ ቢጮሁ እኔ አጠገባቸውም አልደርስም ነበር። ነገር ግን እንደዚህ አይነት እጅግ የሚያስጠላ ፖለቲካ የሚያራምዱት ከድርጅታቸው ከግንቦት ሰባት በተሰጣቸው መመሪያ መሰረት በአንድ በኩል ለዲሞክራሲና ለፍትህ እያሉ በሌላ በኩል ደግሞ ዲሞክራሲንና ፍትህን ሲረግጡ በዚህ በኩል ዝም ማለት አግባብ ስላልሆነ ስራቸውን ህዝብ በደንብ እንዲያውቀው በያሉበት ቦታ እየሄድኩ ማንሳቴን አላቆምም። እጅግ በጣም ደስ የሚለው ግን እነዚህ ተሳዳቢዎች ውጭ ሆነው ሲጮሁ የባዴን 35ኛ ዓመት በዓል ደግሞ ክቡር አምባሳደር ግርማ ብሩ በአሜሪካ በሜክሲኮ እና በጃማይካ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር በተገኙበት ብዙ ኢትዮጵያውያኖች በተሳተፉበት በደም መቀ ሁኔታ ተከብሯል። እነዚህም በሚጮሁበት ሁኔታ ኤምባሲ ውስጥም
የኢትዮጵያችን ሙዚቃ በተለቀቀበት ጊዜ እነዚህ ተቃዋሚ ነን የሚሉት የሚጮሁት ስለማይሰማ ሙዚቃውን መስማት በጣም ደስ የሚል ነበር። ተመልካቾቻችን እነዚህ ተሳዳቢዎች ኤምባሲ አጠገብ ሆነው በዚህ አይነት መልክ ነበር ሲጮሁ የነበሩት። ከያፓዮቱ ለባደን ያደሩ የትራንት አርበኞች የዛሬ አርበኞች እነጋሽ ከበደ የትራንት ጓዳችን እነዚህ ተቃዋሚ ነን ባዮች ኤምባሲ አጥር አጠገብ ሆነው በዓሉን ለማክበር የሚገባውን ቢሳደቡም በዓሉን ለማክበር የሚገባው ህዝብ ግን ምንም መልስ ሳይሰጣቸው፣ አንዳንዶቹ ደግሞ ለሚሰደቡት ስድብ ባንዲራ እያውለበለቡ ከመግባት በስተቀር ማንም ስላልመለሰላቸው እነዚህ ተቃዋሚ ነን ባዮች በጣም ከመብሸቃቸው የተነሳ ስንት ሺህ ህዝብ አክብሮ የያዘውን ስንት ሺህ ህዝብ አክብሮ ያነገበውን ባንዲራ ቆሻሻ ቆሻሻ እያሉ ማቃጠል ጀመሩ። በእነሱ ዌብሳይት ላይ ፊታቸውን ሳያሳዩ ልክ ከተለያዩ ቦታ የመጡ ተቃዋሚዎች በማለት ዜናውን ቢለቁትም እውነታው ግን እነዚሁ የተለመዱ የምታውቋቸው ራሳቸውን የዲሲ ታስክ ፎርስ ብለው የሚጠሩ የግንቦት ሰባት ሰዎች ነበሩ። ባለፈውም ቅዳሜ ማለትም ኖቬምበር 21 ኤምባሲ አጥር አጠገብ ሆነው ባንዲራውን ሲያቃጡ የነበሩትን እስቲ ተመልከቱ። አቤት ቆሻሻ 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 አቤት ቆሻሻ
ተመልካቾቻችን በአዴን የተመሰረተበት 35ኛ አመት በአል በባህር ዳር ስታዲየም ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ከፍተኛ የመንግስት ባለስልጣናት ጥሪ ተደረገላቸው የውጭ ሀገር ፓርቲ ተወካዮችና እንዲሁም እጅግ በጣም ብዙ ህዝብ በተገኘበት በጣም ደማቅ በሆነ ስነ ስርዓት ተከብሯል። እንደምታዩት በአሉን ለማክበር የመጣው ወደ 100 ሺህ የሚጠጋ ህዝብ የባህር ዳር ስታዲየምን በጣም አጨናንቆት ነበር። ቅዳሜ ኖቬምበር 21 በዋሽንግተን ዲሲ በለንደንና በተለያዩ ክፍለ ዓለማት የሚገኙ ኢትዮጵያውያን እንዲሁም በባህር ዳር ስታዲየም የተገኙት ወደ 100 ሺህ የሚጠጉ ኢትዮጵያውያን ባንዲራውን አክብረው ከፍ አድርገው በማውለብለብ በዓሉን በደማቁ ሁኔታ ሲያከብሩት እዚህ ዋሽንግተን ዲሲ ያሉት 15 የማይሞሉ የግንቦት 7 አባላት ደግሞ የሁሉ ህዝብ ያከበረውን ባንዲራ እየረጋገጡ ቆሻሻ ቆሻሻ እያሉ አቃጠሉት። ደጋግሜ እንደምላችሁ እነዚህ ተሳዳቢዎች የሚቃወሙት ኢህአዴግን ብቻ ሳይሆን ህዝቡን ጭምር ነው። እነዚህ የዋሽንግተን ዲሲ ረባሾች ተሳዳቢዎች ህዝቡን ቢያከብሩ ኖሮ የሁሉ ህዝብ ያከበረውን ባንዲራ አይረጋግጡም፣ ቆሻሻ ቆሻሻ እያሉ አቃጠሉትም ነበር። ለማንኛውም እዚህ ዋሽንግተን ዲሲ ያሉት ጥቂት ረባሾችና የግንቦት 7 አባላት እንቁላል እየወረወሩ ባንዲራ እየረጋገጡ እያቃጠሉ ጭሆታቸውን ቢያሰሙም አገር ቤት ያለው ህዝብ ግን ለሰላም ለልማት ያለውን ቁርጠኝነት በሚገባ እያረጋገጠ ነው። ከዚህ በፊት እነዚሁ የተለመዱት ግለሰቦች የኢትዮጵያ ህገ መንግስት ያዘለውን መዝገብ ለማቃጠል ከኤምባሲ ራቅ ብለው እሳት ሲለኩሱ የሴክሬት ሰርቪስ ኤጀንቶች በእሳት ማጥፊያ እንዳለበሷቸው አይተናል። ያለፈው ቅዳሜ ደግሞ ኤምባሲ አጥር አጠገብ ሆነው እሳት ሲያጋዩ ግን የሴክሬት ሰርቪስ ኤጀንቶች ለምን ዝም እንደሏቸው እኔም አልገባኝም። እንዲሁም እዚህ ዋሽንግተን ዲሲ የኢህአዴግ ባለስልጣኖች ሲመጡ የሚሳደቡትና ኮንፍሮንት አረግን የሚሉት አልበቃ ብሏቸው በዚህ በዓል ላይ ኢህአዴግ ባለስልጣኖች ከተገኙ ብለው እንቁላል ወርውሮ ሰበር ዜና ለማለት እንቁላሎችን ይዘው መጥተው ነበር ገርማል። ነገር ግን የፈለጉትን ስላላገኙም እኔ ኤምባሲ ውስጥ ሆኜ የቪዲዮ በመቀርጽበት ጊዜ ወደ ኢትዮጵያ ኤምባሲ ውስጥ እንቁላሎችን ሲወረውሩ አንዱ የወረወሩት እንቁላል እኔ ላይ አርፏል። እኔም ኃላፊ ወደ ሆነው የሴክሬት ሰርቪስ ኤጀንት ጋር በመሄድ ቀደም ብዬ እንደነገርኩ እነዚህ ሰዎች በሰላም ድምጻቸውን ማሰማት በፍጹም የሚያውቁ አይደለም፣ ይሄው ብጥብጥ ለመፍጠር በእንቁላል እየተረባደቡ ነው ስለው ሴክሬት ሰርቪስ ኤጀንቱም አው እንቁላል ሲወረውሩ አይቻለሁ፣ ነገር ግን ከግሩፕ ውስጥ ስለተወረወረ ማን እንደወረወረ አላየሁም። ማን ነው የወረወረው አይታል ሲለኝ እኔም እንደነዚህ ሰዎች በሆን ኖሮ በጣም ከሚሳደቡት መካከል ይሄን ወይንም እጅግ በጣም ተሳዳቢ ከአፉ ደና ነገር የማይወጣውን በእንቁላል የመታኝ ነው ብዬ ብናገር ያለምንም ጥርጥር እንቁላል በወረወረው ግለሰብ ላይ ሴክሬት ሰርቪስ እርምጃ ይወስድ ነበር። ነገር ግን እኔ ውሸት ለመዋሸት ህሊናዬም ስለማይፈቅድልኝ እንቁላሉ እኔ ላይ ሲያርፍ እንጂ ማን እንደወረወረ አላየሁም ብዬ ነበር ለሴክሬት ሰርቪስ የመለስኩለት። በጊዜውም የነበሩት የሴክሬት ሰርቪስ ኤጀንቶችም የእነዚህ ተቃዋሚንን ባዮችን በጥባጭነት ረባሽነት ከተረዱ በኋላም ኤምባሲ አጥር አጠገብ መቆም አትችሉም ብለው እነዚህ ተቃዋሚንን ባዮችን ከኢትዮጵያ ኤምባሲ አጥር አጠገብ አባረው ወደ ለመዱት ቦታቸው እንዲቆሙ
አድርጓቸዋል። እንግዲህ እንደምታዩቸው እነዚህ በጣም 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 ጥቂት ናቸው። በዋሽንግተን ዲሲ አካባቢ የሚገኙ ተሰብስበው ተቃውሞ አደረጉ እየተባለ የሚነገርላቸው ውሸት ነው። ሁልጊዜ ተቃውሞ ሲጠራ በተቃውሞ ላይ የሚገኙት እነዚህ የተለመዱ ጥቂት ሰዎች ናቸው። የሚገርማችሁ እኮ ተቃውሞን አዘጋጅ በተቃውሞ ላይ ተገኝተው ጩኸት የሚያሰሙት እነዚሁ ራሳቸው የዲሲ ታስክ ፎርስ ነን ብለው ራሳቸውን የሚጠሩ ተሳዳቢዎችና የግንቦት ሰባት አባላት ናቸው። ምን ነው ሁልጊዜ ተቃውሞ አደረግን ሲባል ሁሌ እነዚህ ሰዎች ምን ነው ሌላ አዲስ ፊት ማናየው? እንደው በዚህ ቅዳሜ ባለፈው ቅዳሜ አንድ እናት ይዘው ከመምጣታቸው በስተቀር ሌላ አዲስ ፊት አላየንም። ባለፈውም ጊዜ እንደተናገርኩት ወሻውም ይጮሃል ግመሉም ይሄዳል። እነሱም ይጮሃሉ ይሳደባሉ እኛም ስራችንን እንሰራለን። በዚህ በአሜሪካን አገር የመናገር ነጻነት እያሉ ፍጹም ኢትዮጵያዊ ባህላችንን
የማይፈቅደውን ያደረጉ ነው። በጣም አጸያፊ የሆኑ ቃላቶችን በመጠቀም ይሳደባሉ። መቼስ ሰምተን እንዳልሰማ ከማለፍ በስተቀር ከነዚህ ተሳዳቢዎች ጋር ግብ ግብ መፍጠር እንደነሱ ወለታች መዝቀጥ ካልሆነ በስተቀር መፍትሄ አይሆንም። ነገር ግን ከመሳደብ አልፈው ልብ ኑሯቸው ሌላ ነገር ቢመኙ እንግዲህ እሱ ሌላ ታሪክ ነው። በተረፈ ተመልካቾቻችን በሚቀጥለው ዝግጅት ወቅታዊ በሆኑ ጉዳዮች ላይ ለመዋየት ከጋበዝኳቸው እንግዶች ጋር በጣም በጣም አስደሳች ውይይት አድርገናል። እሱን ይዤ ቀርባለሁ። እንግዲህ ተመልካቾቻችን ይህንን የቲጂ ቴሌቪዥን ለመርዳት ፈቃደኛ የሆናችሁ ሁሉም www.tgtelevision.com ውስጥ በመግባት ያው ፔፓል ወይም ደግሞ ዶኔት የሚለውን በመጫን የተቻላችሁትን ያህል እርዳታ መለገስ ትችላላችሁ። www.tgtelevision.com ውስጥ በመግባት አስተያየትም ሆነ ጥያቄ ካላችሁ ተመልካቾቻችን በተለመደው ስልክ ቁጥር 703-688-2398 ደውሉልኝ። እግዚአብሔር ኢትዮጵያ ሀገራችንን በሰላም ለዘላለም ይጠብቅልን። ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ። ደህና ሁኑልኝ።